ጭንቀት የሐሳቦችና የነገሮች መደራረብ ይመስለኛል። ከአቅማችን በላይ የሆነ ነገር ለማድረግ ስናስብ ጭንቀት ይመጣብናል። በእለቱ ስራዎችን ሰርቼ መጨረስ የሚገባኝን ነገሮች ሳልጨርስ ከቀረሁኝ ሌሊትም ስጨነቅ ነው ማድረው፣ ሳስባቸው ነው ማድረው እነዛን ነገሮች። ጭንቀት ማለት የአእምሮ እረፍት ማጣት ነው እና ተረጋግቶ ማሰብ፣ መስራት፣ የዕለት ተዕለት እንቅስቃሴዎችን ማድረግ አለመቻል ነው። የጭንቀት በሽታ የምንለው አደጋ የሚፈጥር በሌለበት አንድን ነገር ኦቨር በጣም ማሰብ፣ እንደገና ደግሞ አካላዊ ምልክቶች እስኪመጡ ድረስ ልብ መምታት፣ በጣም ላብ በላብ መሆን፣ እንዲሁም ደግሞ እነዚህ ነገሮች አልፈው የዕለት ተዕለት እንቅስቃሴውን ወይም ደግሞ በዕለት ተዕለት የሚያደርጋቸውን አክቲቪቲዎች በሚገታበት ጊዜ የጭንቀት በሽታ እንለዋለን ማለት ነው። እንቅልፍ አይወስደኝም፣ በሚጨንቀኝ ሰዓት እንቅልፍ አይወስደኝም። የዛን ጊዜ እንደጨነቀኝና ኃይለኛ ራስ ምታት ሲከሰትብኝ እንደጨነቀኝ አውቃለሁ። የእኔ ጭንቀት ሌሊት ላይ እንቅልፍ ማጣት አለ። ማስብ ወይም ጭንቀት ሲፈጠርብኝ አንድ ነገር አስቤ ያን ነገር እንዴት መጨረስ አለብኝ ወይም መስራት አለብኝ፣ እንዴት በምን አይነት ሁኔታ ማስተካከል አለብኝ ከሚል መነሻነት የእንቅልፍ ማጣት ችግር ሊያጋጥም ይችላል። ሁሉንም የእድሜ ክልል የሚያጠቃ ነው ይሄ በሽታ። ነገር ግን በአብዛኛው ሚድል ኤጅ ግሩፕ ላይ የሚሆኑ ወይም ደግሞ መካከል የእድሜ ክልል ላይ ያሉ ሰዎች ናቸው ለዚህ በሽታ ተጋላጭ ይሆናሉ ተብለው የሚታሰቡት እና እንደየጭንቀት አይነቱ ወንዶች ላይና ሴቶች ላይ የመከሰት እድሉ ኦልሞስት ባላንስ ነው። ግን ሞር ኦፍ ደግሞ ጭንቀት በሽታ የምንለው ሴቶች ላይ መከሰት እድሉ ሞር ከፍ ያለ ነው ማለት ነው። ጭንቀት በሽታ ያለባቸው ሰዎች መጀመሪያ ምንድን ነው ጭንቀቱን ያመጣው የሚለው ነገር መነሻ ምክንያቱ መታወቅ አለበት። ዝም ብሎ አንድ ሰው ከመሬት ተነስቶ እንደዚህ ነገር ሊሆን አይችልም እና መጀመሪያ ዋና ምክንያቱ ምንድን ነው የሚለው መታወቅ አለበት። እንግዲህ ምክንያቶችን ስንከፋፍላቸው ባዮሎጂካል ወይም ደግሞ አካላዊ እና ደግሞ ስነ ልቦናና ማህበረሰባዊ ብለን እንከፍላቸዋለን። አካላዊ ከምንላቸው ውስጥ አንዱና የመጀመሪያው ምንድን ነው? በአእምሯችን ወይም ደግሞ በአንጎላችን ውስጥ ያለው የኒውሮትራንስሚተር የምንላቸው ወይም ደግሞ እነዚህ ንጥረ ነገሮች መረጃን የሚያስተላልፉ ንጥረ ነገሮች መዛባት ነው። ይሄ መዛባት ከምን ሊመጣ ይችላል? ምናልባት ሱስ ያለበት ሰው የተለያዩ የሱስ አይነቶች ያለበት ሰው እዛን የማዛባት ነገር ሊኖር ይችላል። እነዚህ የጭንቀት በሽታዎች ከሌላ በሽታ ጋር ወይም ደግሞ ከሌላ የስነ አእምሮ በሽታ ጋር ተያይዞም የሚመጡበት ሁኔታ አለ። ይሄ አካላዊ የምንነው ነው። ሌሎች አካላዊ በሽታዎች በሚኖሩበት ጊዜ ያንን ኤግዛጀሬትድ የማድረግና የማካበድና ነገሮችን እንትን የማድረግ ነገር ይኖራል። ሶ ይሄ አንደኛው ምክንያት ነው ማለት ነው። ሁለተኛው ደግሞ የስነ ልቦና እና ማህበረሰባዊ ምክንያቶች ከምንላቸው ውስጥ ምናልባት የመደፈር አደጋ የደረሰበት ቅድም እንዳልኩት ፖስት ትራውማቲክ ስትረስ ዲስኦርደር የምንለው ድህረ አደጋ የምንለው በዛ ምክንያት ሊፈጠር ይችላል። የስነ ልቦና ነገር ማለት ነው። ሪሌሽንሽፕን ከማሻከር አንዳንድ ጊዜ ደግሞ አልፎ ደግሞ ነገሮችን እንዳናረግ ኦብሰስድ ሆነን በጣም ለነገሮች በጣም ተጨንቀን የሚመጣውን ነገሮች ሁላ አክሽን ላለመውሰድ መጨነቅና ያንን ነገር ራሳችንን ገታ የማድረግ ነገር ስለሚኖር እንደዚህ አይነት ነገሮች ሊፈጠሩ ይችላሉ ማለት ነው። ስለዚህ ኦፖርቹኒቲ ይምጣ፣ ድልም ይምጣ፣ ምንም ነገር ይምጣ፣ ራስን ገታ የማድረግ ነገር፣ ከማህበረሰቡ ራስን አይሶሌት የማድረግና የማግለል ነገር ይፈጠራሉ። ጭንቀት ነገሮች እየተደጋገሙ በሚመጡበት ጊዜ አንደኛው በጣም እስከምን ደረጃ ራስን እስከ ማጥፋት ሊደርስ ይችላል። አንዱ በጣም ራስን እስከ ማጥፋት በጣም ለነገሮች መጨነቅ አብዝቶ መጨነቅ በራሱ ምን ሊያደርግ ይችላል? ድብርት የሚባለውን ነገር ሊያመጣ ይችላል። ያ ድብርት እንዲሁም ደግሞ ጭንቀቱ በራሱ መፍትሄ ብሎ ለሚያስበው ነገር ምናልባት ከዚህ ብገላገልስ ላይጠቅመኝ እኮ ይችላል፣ ራሴን አጥፍቼ ብገላገልስ ብሎ ራስን እስከ ማጥፋት ሊደርስ ይችላል። ጸጥ ያለ ቦታ ከሄጄ ቁጭ ብዬ ወይን አነባለሁ። ከዛ ራሴን ስረጋጋ ወደ ቤቴ፣ አሁን እንደምታየኝ ወደ ቤቴ ስሄድ ነው ያገኘሽኝ። በጣም ብዙ ጊዜ ሲጨንቃኝ መጽሐፍ ደስ ይለኛል፣ እጽፋለሁኝ። የጻፍኩትን አላነበውም መልሼ ቀደዋለሁ። የዛኔ ትንሽ ቢያንስ ቀለል ይለኛል ብዬ አስባለሁ። ሰው ማውራት ምናምን አያስደስተኝም ስጨነቅ። የአካል እንቅስቃሴ ማድረግ የመሰለ ወክ ማድረግ የመሰለ አንዳንዴ የምወዳቸውን ሾዎች ማየት ዩቱብም ሊሆን ይችላል፣ ፌስቡክም ሊሆን ይችላል፣ ቲቪ ማየት አለ። ግን በአብዛኛው ብዙ ጊዜ የማደርገው ያንን ነገር ጭንቀቱን የፈጠረብኝን ነገር ርቆ መሄድ ነው። ዋና መፍትሄው ግን ጭንቀቱን ቀድሞ መከላከል ነው። ለዚህ የመጀመሪያው ነገር አንድ ርስ አንድ ማድረግ ወይም ደግሞ መረዳት ነው።
ከተረዳ በኋላ አንድ ሰው ያንን የተረዳውን ነገር ወደ ህክምና በመሄድ ያለውን ነገር በንግግር ህክምና ሙሉ በሙሉ መፍታት ይቻላል። ከሌሎች የስነ አእምሮ በሽታዎች የሚለየው የጭንቀት በሽታ ይሄ ወይም ደግሞ የስነ ልቦና ህክምና ጋር ብቻ መሄድ አይደለም። ከጎናችንም ያለው ሰው የሚያደርገው ህክምና፣ የሚናገራቸው፣ የሚያደርጋቸው እያንዳንዱ ንግግሮች አስተዋጽኦ አላቸው ለመዳን ማለት ነው።